ሰላም እንዴት ናችሁ? ውድ የሚትሮማን ቤተሰብ ይሆናችሁ በእያላችሁበት ሰላም እያልኩኝ ዛሬ አዲስ ስራ ይዤላችሁ መጥቻለሁ። እንግዲህ በቪዲዮ ከመጣሁኝ ትንሽ ጊዜ ቆይቻለሁ። 1-2 ሳምንት 3 ሳምንት ሊሆነኝ ነው። ዛሬ እንግዲህ ይዤላችሁ የመጣሁት ቆንጆ የምስር ወጥና የሰላጣ አሰራር ነው። ለዚህ ቻናል አዲስ ይሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ እያልኩኝ ጋብዛችኋለሁ። ሰብስክራይብ ካደረጋችሁ በኋላ የደውሏ ምልክት ወለምትሏን ተጫኑ። አዳዲስ ስራ ስሰራ ወደ እናንተ እንዲደርሳችሁ። ዛሬ እንግዲህ በምስሉ ላይ እንደምትመለከቱት ቆንጆ የምስር ወጥና የሰላጣ አሰራር ይዤላችሁ ነው የመጣሁት። በጣም ተወዱታላችሁ። አብራችሁን ቆዩ። እሺ ተመልካቾቼ የሚያስፈልገኝን ነገር ግብአቶቹን አቅርቤያለሁ። ቀይ ሽንኩርት ፈጭቻለሁ። እንግዲህ ጊዜ ለመቆጠብ ከትፋ ላሳያችሁ። መከለሻ አለኝ፣ ጥቁር ቅመም፣ ጨው አለኝ። እዚህ ጋር ነጭ ሽንኩርት የተፈጨ አቅርቤያለሁ። ያው ምስር መጀመሪያ እንግዲህ ምስር ወጥ ቀይ ወጥ ነው የምሰራው። ሰላጣውን ያው ከደረሰ በኋላ ማለት ነው። መጀመሪያ በድስት ያደርጋለሁኝ። እንግዲህ መጀመሪያ ማደርገው ምንድነው ሽንኩርቱን ውሃውን መጠጥ እስኪያር ስለፈጨውት ውሃውን መጠጥ እስኪያደርግልኝ ድረስ ዝም ብዬ ምንም ነገር ሳላደርግበት እሳት ላይ አቆየዋለሁ ማለት ነው። እስከዛ ግን ምስሬን በደንብ አድርጌ አጥበዋለሁ። እንግዲህ ምስር ወጥ ስንሰራ ሁሉም ሰው እንደሚያውቀው በደንብ አድርገን ካጠብ ነው ይሄ የማቃጠልና ይሄ ቃር የሚባለው ነገር አይኖረውም። ውሃው በደንብ ጥርት እስኪልልን ካጠብ ነው የእንደዛ አይነት ስሜት ይጠፋል ማለት ነው። እሱን በደንብ አድርጌ አጥቤ አዘጋጃለሁ። እስከዛ ሽንኩርቴን እሳቴን ቀንሼ ሽንኩርቱ እንዳልኳችሁ ውሃ እስኪመጥ ድረስ በደንብ አድርጌ አቁላላዋለሁ። እንግዲህ ምስር ወጥ በደንብ መቁላላት አለበት አይደል? ቁሌቱ ነው ዋናው። እንግዲህ እዚህ ያነጠርኩት ዘይት አለ። ከዚህ በፊት ሳነጥር አሳይቻችኋለሁ። የዛሬ 11 ወር አመትም ሊሆን ይችላል። አንጥር ያለውኝ ዘይት በኮሰረት በነጭ ሽንኩርት አድርጌ ያላያችሁት ካላችሁ ሊንኩን አስቀምጥላችኋለሁኝ ማየት ትችላላችሁ። እዚህ ጋር ማማሳያው ስላልተመቸኝ ማማሳያዬን ቀይራለሁ ማለት ነው። ይሄኛው ሲይዘው ቀለል ስለሚለጀ ይሄኛውን አድርጌዋለሁኝ። እንደምታዩት ዘይትና ሽንኩርቱን በደንብ አድርጌ በእሳት አቁላላዋለሁ ማለት ነው። ጥብስ አድርገዋለሁ። በርበሬም ሌላም ነገር ቀድሜ ሳላረግ ማለት ነው። እንግዲህ ነጭ ሽንኩርት ቶሎ አላደርግም እኔ። ያው አንዳንድ ሰው መጀመሪያ የሚያደርጋለ፣ እኔ ግን ነጭ ሽንኩርት አላደርግም ምክንያቱም ከስር ስለሚይዝብኝ መጀመሪያ አላደርግም። አሁን እንደምታዩት ሽንኩርቱ በደንብ ብስል ብሎ መልኩን ቀይሮታል። ሽንኩርቱ ብዙ የሚመስል ነበር ሲቁላላ አንሷል። አሁን ትንሽ ቲማቲም አደርጋለሁኝ። አንድ ቲማቲም ነው የከተፍኩት። እሱን ከሽንኩርቱ ጋር በደንብ አድርጌ አቁላላዋለሁኝ። ከዛ ነጭ ሽንኩርቱን አደርጋለሁ ማለት ነው። እንግዲህ አሁን ነጭ ሽንኩርት ያደረኩበት ምክንያት የቲማቲሙ ውሃ ስላለ ከስር የመያዝ ጸባዩን ይቀንሰዋል። በደንብ አድርጌ ሽንኩርቱንም ቲማቲሙንም በደንብ አድርጌ አቁላላዋለሁ በርበሬ ከማድረጌ በፊት ጥፍት እስኪል ማለት ነው ቲማቲሙ። እሺ ተመልካቾቼ እንግዲህ እንደምታዩት ሽንኩርቱ በደንብ ተቁላልቷል። ቲማቲሙም አይታይም። እዚህ ጋር 2 የሾርባ ማንኪያ በርበሬ አደርጋለሁ። ግን እናንተ እንደፈለጋችሁ ለኔ ይሄኛው በቂ ነው። እንግዲህ አሁን ነው በደንብ በማቁላላት ያለብን። በርበሬው ጣዕሙ እንዲጠፋ በደንብ አድርገን እሳት ላይ እናቆየዋለን ምስሩን ከማድረጋችን በፊት። ከስር ደግሞ እንዳይዝብን እሳቱን እንደምታዩት በደንብ ቀንሼዋለሁኝ። ቀስ እያለ እንዲቁላላና እንዲበስል፣ ያለዛ ከስር ይዝብናል ምክንያቱም ነጭ ሽንኩርቱን ስላደረኩኝ። ከዛ ጥቁር ቅመም አደርጋለሁ። መከለሻውን እንግዲህ በኋላ ከምስሩ በኋላ ስለማደርግ አሁን ጥቁር ቅመሙን አደርጋለሁ ማለት ነው። ከስር እንግዲህ እንደምታዩት ምንም አልያዘም። እሳቱን በጣም ቀንሼ በዝግታ ነው ማቁላላው። ሽታው ልነግራችሁ አልችልም። በጣም ቆንጆ ነው። ጥቁር ቅመሙን አደረኩኝ። አሁን እንግዲህ በደንብ አድርጌ ነው ማቁላላው። እንደነከርኳችሁ ምስር ያው ቁሌቱ ነው ዋናው። ምስርና ሽምብራሳ በደንብ ከተቁላላ በጣም ጣዕሙ ቆንጆ ነው የሚሆነው። እስካሁን እንግዲህ በቲማቲም ውሃ በሽንኩርቱ በዘይቱ ነው አቁላላው። ውሃ ምንም ነገር አላደረኩም።
ከስርም አልያዘብኝም እንደምታዩት በደንብ ቆንጆ አድርጌ እያቁላላሁት ነው በጣም ሽታው ቆንጆ ሆኖ ተቁላልቷል ምስሩን አጥቤ አዘጋጅቻለሁኝ እሺ ተመልካቾቼ እንደምታዩት ቁሌቱ በጣም ቆንጆ ሆኖ ተቁላልቷል እንግዲህ ያው መድረሱን ምናቀበት ዘይቱ እና የበርበሬው የሽንኩርቱ መልክ ይቀይራል ዳርክ የመሆን አይነት መልክ ነው የሚያመጣው እንግዲህ ምስሬን እንደዚህ አድርጌ አጥቤ አዘጋጅቻለሁ ድስቴ ውስጥ እንደምታዩት አደርጋለሁኝ እንግዲህ በምንም አይነት ውሃ አላደርግም በራሱ በቁሌቱ ነው ምስሩን እንትን ማረገው ማበስለው ምክንያቱም ውሃ መጀመሪያ ቀድመን ምናደርግ ከሆነ ምስሩ ሙትት የማለት ጸባይ እንዴት ነው ማሽ ይሆናል ድቅቅልና እንደ ሽሮ ነገር ስለሚሆን እንደዛ እንዳይሆን ስለምፈልግ ግን ያው ሁሉም ሰው የራሱ አሰራር አለው እኔ በዚህ መልኩ ነው መሰራው እንግዲህ አሁን እንደዚህ አርጌ ከቁሌቱ ጋር አርጌ በደንብ አርጌ አበስለዋለሁ ጊዜ ወስጄ ማለት ነው መብሰል ባለበት ያን ያህል ጊዜ የሚወስድ አይደለም ግን ከቁሌቱ ጋር በደንብ አርጌ አቁላላዋለሁ እና እንደዚህ ብታደርጉ ሞር ይጣፍጣል ብዬ አስባለሁ አሁን ምስሩ ከቁሌቱ ጋር እንደምታዩት በደንብ አርጎ ተቁላልቷል አሁን ውሃ አፍልቻለሁ በሳይድ ይበቃዋል ምስሩ በስሏል በጣም ሙክክ አላለም ግን ደርሷል አሁን ሙቆሃ አፍልተን ብንጠቀም ጥሩ ነው ውሃ የሚበቃንን ያህል ማረግ አሁን እንደዚህ አርጌ ትንሽ ከውሃው ጋር እንትን እንዲያርግ እንዲዋሃድ አድርጌ አንተከትከዋለሁ የሚበቃንን ያህል ውሃ እንጨምራለን እናቶቻችን እንደውም ምስር ከተደረገ በኋላ አይማሰልም ይላሉ አሁን የመጨረሻው ደረጃ ስለደረሰ ምንትን መከለሻ አድርጌያለሁኝ ከመከለሻው ጋር በደንብ አርጌ አዋሃድና ለትንሽ ደቂቃ አብሬ አንተከትከዋለሁ ማለት ነው ጣዕሙን እንዲይዝልን እንግዲህ ያው ጾም በመሆኑ መጠን ምንም ነገር አይደረግም ዘይቱ በደንብ አድርጎ ስለተነጠረ የኮሰረቱ በቃ ያው እንደ ቅቤ ነው የሚሸተው እንደምታዩት ተንተክትኳል ጫው አድርጌያለሁ ይቅርታ ቪዲዮ ላይ የገባ መስሎኝ ነበር ጫው ሳደርግ አልገባም ጫው እንግዲህ ሁላችንም እንደ ፍላጎታችን መጥነን ማድረግ እንችላለን አሁን እሳቱን በጣም ቀንሰዋለሁኝ እንግዲህ እንደዚህ በወፍራሙ ነው የሰራሁት እናንተ ውሃ ትንሽ ቀጠን እንዲል ከፈለጋችሁ ውሃውን ጨመር አድርጉ እሺ በመቀጠል እንግዲህ ማዘጋጀው እንደነገርኳችሁ ሰላጣ አለኝ እዚህ ጋር ሌተስ አለኝ ጥቅል ጎመን አይደለም ሌተስ ነው ነጭ ሽንኩርት 2 ፍሬ አዘጋጅቻለሁ እንደምታዩት ቲማቲም አለኝ እዚህ ጋር ጥቁር ቅመም እና መስታርድ የሰናፍጭ ፓውደር ትንሽ የተቀላቀለ ጫው አዘጋጅቻለሁ ኦሊቭ ኦይል አለኝ እዚህ ጋር ምንድነው ማድረገው ሜሴንጀር ውስጥ ኦሊቭ ኦይሉን የሚበቃንን ያህል እናደርጋለን እንግዲህ እንደማደርገው ምንድነው ያው በጫድ በጎርጓዳ ሳህን አድርገን መበጥበጥ እንችላለን ያው እንዲወፍርና እንዲዋሃድ ነው እንግዲህ ዘሞር ሼክ ባደረግነው ቁጥር ይወፍርና ጣዕሙ ቆንጆ ይሆናል እንግዲህ ሁሉንም እና ቪኒጋር አለን የፈለጋችሁትን ቪኒጋር መጠቀም ትችላላችሁ እኔ ዋይት ቪኒጋር ወይ ደግሞ ሎሚ ነው የተጠቀምኩት እንዲያርጌ በጠብጥና ነጭ ሽንኩርቱን አዘጋጃለሁ ፈጫለሁኝ ታውታላችሁ ወፍር ነው የሚለው በሹካም አድርገን ጎርጎዳ ባለባሳ ሳህን ማረግ ትችላላችሁ እንግዲህ ሰላጣውን እንደዚህ እናንተ እንደምትፈልጉት ሳይዙን አድርጋችሁ እኔ ደቀቅ አድርጌ ለአበላል እንደሚመች ደቀቅ አድርጌ ነው መከትፈው እንደዚህ ክትፍ ካደረኩት በኋላ አጥባለሁኝ በጣም ቆንጆ ሰላጣ ነው ሞክራችሁት ማታውቁ ካላችሁ ሞክሩት እንደዚህ አርጌ በቃ አስቀምጥና አጥባዋለሁ በቪኒጋርና በእንትን ንጹህ ነው ግን ያው እርግጠኛ ለመሆን ማጠብ አለብን እዚህ ጋር ቲማቲሜን ያው አነሳነሳ አርጌ ነው የምቆርጠው ያው በእንጀራ ስለምንበላው ላያያዝ እንዲመች አድርገው ደቀቅ አርጌ ነው የምከትፈው እንዲህ አድርጌ ካዘጋጀው በኋላ
ቃሪያ አዘጋጅቻለሁ አላሳየዋችሁም ይቅርታ ቃሪያውንም ደቅቅ አድርጌ ከትፋለሁኝ ነጭ ሽንኩርቴንም እንደዚህ ፍቅፍቅ አድርጓለሁ እንዲዋሃድና ፍጥጥ እንዳይል ያው በእጅ አልከተፍኩትም በእንደዚህ አድርጌ ፍቀውና አዘጋጀዋለሁኝ እንግዲህ ሰላጣ ላይ ነጭ ሽንኩርት በጣም ቆንጆ ነው ሞክራችሁ ተማታቁ ካላችሁ ሞክሩ ተላለሁኝ እንደዚህ አድርጌ ከፋቀ በኋላ ሜሴንጀር ውስጥ ከተዋለሁኝ ከዛ ቃሪያውን እንደዚህ ጨምርና ከዛ ያዘጋጀውትን ሳላድ ድሬስ እላዩ ላይ በደንብ አድርጌ አረጋለሁኝ ከዛ አዋህደዋለሁ በጣም ቆንጆ ነው በጣም ነው የሚጣፍጠው የምትፈልጉትን ያህል አይነት ሰላጣ አትክልቶች መጨመር ትችላላችሁ ካሮትም ምንም ማረክ ትችላላችሁ ለዛሬ ይሄንን ያዘጋጀሁት በጣም ቆንጆ ነው ሰላጣ ላይ እንግዲህ ነጭ ሽንኩርት በጣም ነው ደስ የሚለው ሞክሩት እንግዲህ ሁሉም ነገር ደርሷል ምስሩም ደርሷል እንግዲህ መቅመሻው ሰዓት ነው በጣም እንደምታዩት ሲያዩትም ያስጎመጃል ለመብላት ሰላጣይን በሳይድ አደርጋለሁ እስቲ ደግሞ ጣሙ እንዴት እንደሆነ እነግራችኋለሁ ቀምሼ አይ ሆፕ ተወዱታላችሁ ብዬ አስባለሁ ሽታው ለነግራችሁ አልችልም የምስሩ በጣም ቆንጆ ነው ዋው በጣም ነው የሚጣፍጠው አይ ሆፕ ተወዱታላችሁ ብዬ አስባለሁ ከወደዳችሁት ላይክ ማድረጋችሁን አትርሱ ይጠቅማል ካላችሁ ደግሞ ለሌላ ሰው ሼር አድርጉት በሚቀጥለው ቪዲዮ እስክንገናኝ ሁላችሁም በእያላችሁበት ሰላም ሆኑላለሁ ሼር በላይክ ለምታበረታቱኝ እጅግ አድርጌ አመሰግናለሁ በሚቀጥለው በሌላ ስራ እስክንገናኝ ድረስ ሁላችሁም በእያላችሁበት ሰላም ሆኑ ባይ